ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ዕለታዊ ዜናችንን ይዘን ቀረብን። በዕለታዊ ዜናችን ከያዝናቸው ጉዳዮች መካከል አርዕስተ ዜናዎችን እናስቀድም። ጠቅላይ ሚኒስትር አብይ አህመድ ለአምባሳደር ሬድዋን ሁሴንና ለሌሎች አካላት አዳዲስ ሹመቶችን ሰጥተዋል። ጠቅላይ ሚኒስትሩ አዳዲስ ሹመቶችን የሰጡት ለእነማን ነው? ሹመቶቹስ ምንድን ናቸው? ምላሹን በዜናችን ይዘናል። የሚኒስትሮች ምክር ቤት የ2015 ዓመተ ምህረት በጀት ላይ ውሳኔ አስተላልፏል። ምክር ቤቱ በ2015 ዓመት የፌዴራል መንግስት በጀት ምን ያህል እንዲሆን እንደወሰነ፣ ለክልል መንግስታት ድጋፍ ምን ያህል እንደሚደረግና ካለፈው ዓመት ጋር ሲነጻጸር በጀቱ ያለውን ልዩነት በዝርዝር እንነግራችኋለን። ሰሞኑን በደሴ ከተማ የእሳት አደጋ መከሰቱን ተከትሎ የህወሓት አክቲቪስቶች ገና ኮምቦልቻም ትነዳለች፣ አማራ ከኢሳያስ አፈወርቂ ጋር ግንኙነቱን ካላቆመ ሌሎች ከተሞችም ይነዳሉ ሲሉ መዛታቸው አይዘነጋም። አሁን ላይ ታዲያ በአፋር ክልል አንድ ከተማ ላይ የእሳት አደጋ መከሰቱ ተሰምቷል። በዜናችን የያዝነው ሌላኛው ርዕሰ ጉዳያችን ነው። መንግስት በአማራ ክልልና በሌሎች አካባቢዎች እየወሰደው ስላለው እርምጃ ገለጻ ሰጥቷል። እየተወሰደ ስላለው እርምጃና በበርካቶች ዘንድ አፈና በሚል ስለሚገለጸው ጉዳይ በመንግስት በኩል የተሰጠውን ገለጻ እንመለከታለን። ውድ ቤተሰቦቻችን፣ በሌሎች ዜናዎቻችን ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በትግራይ ክልል ለሚገኙ የሃይማኖት አባቶች ጥሪ ማቅረቧ፣ በሱዳን ውስጥ በተለያዩ ካምፖች የነበሩ የህወሓት ታጣቂዎች ወደ ሱዳን ድንበር መንቀሳቀሳቸው፣ እንዲሁም ሌሎች በዝርዝር የምንመለከታቸውን ጉዳዮች አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ፣ የደውል ምልክቷንም እንድትጫኑ በአክብሮት ጋበዝን። ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። በትግራይ ክልል ካለፈው ሰኞ ጀምሮ የኤሌክትሪክ ኃይል ተቋርጧል ተባለ። እየተቆራረጠም ቢሆን የነበረው የኤሌክትሪክ ኃይል ካለፈው ሰኞ ጀምሮ በሁሉም የክልሉ አካባቢዎች ሙሉ በሙሉ ተቋርጧል የሚለው የዶይቼ ቬለ ዘገባ ነው። በዚህ የኃይል እጦት ደግሞ የትግራይ ትልቁ የሕክምና ተቋም አይደር ሪፈራል ሆስፒታል ስራዎቹን ለማቋረጥ ተገዷል። ሆስፒታሉ እስከ ቅርብ ጊዜ ድረስ በነበረው የኤሌክትሪክ አገልግሎትና በሚያገኘው የነዳጅ አቅርቦት ኃይል እያገኘ መቆየቱን የገለጸ ሲሆን አሁን ላይ ኤሌክትሪክ በመቋረጡ በቂ ነዳጅ ማግኘት ባለመቻሉ አገልግሎቱን ለማቋረጥ እንደተገደደ ተገልጿል። የሆስፒታሉ ሜዲካል ዳይሬክተር ዶክተር ክብሮም ገብረስላሴ ነገሩኝ ሲል ዶይቼ ቬለ በሰራው ዘገባ በኤሌክትሪክ በሚሰራ ቬንትሌተር የተነፈሱ የነበሩ ታካሚዎች ይሰጥ የነበረው ሕክምና ተቋርጧል። ከቀናቸው በፊት ለተወለዱ ህጻናት ይሰጥ የነበረው ሜዲካል የትንፋሽና ሙቀት የመስጫ አገልግሎትም እንዲሁ ተቋርጧል። ያለ ኤሌክትሪክ ኦፕሬሽን መስራት አንችልም፣ ስለዚህ ሆስፒታሉ እንደ ሪፈራል ሆስፒታል ይሰጠው የነበረው አገልግሎት ሁሉም ተቋርጧል። ማድረግ የምንችለው ለድንገተኛ አደጋ የመጀመሪያ ደረጃ ድጋፍ መስጠት ወይንም መድኃኒት እንዲገዙ ወረቀት ጽፎ መስጠት እንጂ ምርመራና ክትትል ማድረግ የለም ብለዋል። አክለውም ይህንን ችግር እንዲፈቱልን የሚገባቸው መንግስታዊ ያልሆኑ ዓለም አቀፍ ድርጅቶች አሉ። ለእነሱ አንድ በአንድ እየሄድን ያለውን ችግር ገልጸናል። በኤሌክትሪክ ማግኘት የሚያስችለን ነዳጅን ማስገባት የሚችሉ እንደ ኦቻና WFP ያሉ ድርጅቶችን አሳውቀናቸው ነበር። ይሁንና ያደረጉልን ምንም አይነት ድጋፍ የለም ሲሉ ነው የተናገሩት። ይህ ትልቅ ሆስፒታል እንዳይዘጋ ለማድረግ ምንም አይነት ምላሽ አለመስጠታቸው ያሳዝናል በማለትም ጭምር በትግራይ ክልል ካለፈው ሰኞ ጀምሮ የኤሌክትሪክ ኃይል በመቋረጡ ምክንያት በክልሉ የሚገኙ ሆስፒታሎች ስራ ከማቆማቸው ባሻገር የከተማ ነዋሪዎችም ለኑሮ የሚያስፈልጋቸውን የኤሌክትሪክ ኃይል አጥተው በውድ ዋጋ የሚሸጥ እንጨትና ከሰል ወደ መጠቀም ተመልሰዋል ተብሏል። በአዲስ አበባ በመንገድ ግንባታ ምክንያት ዝግ የሚሆኑ መንገዶች ይፋ ተደርገዋል። የአዲስ አበባ ከተማ መንገዶች ባለስልጣን ከወሎ ሰፈር ወደ ኡራኤል አደባባይ መታጠፍ የሚያስችል የትራፊክ መብራት ኡራኤል ቤተ ክርስቲያን መዳረሻ አካባቢ ሊተክል እንደሆነ አሳውቋል። በዚህም ከቅዳሜ ግንቦት 27 ቀን 2014 ዓ ም ከምሽቱ 12 ሰዓት ጀምሮ እስከ ሰኞ ጠዋት ግንቦት 29 2014 ዓ ም ድረስ ከወሎ ሰፈር ወደ ኡራኤልና ከኡራኤል ወደ አትላስ እንዲሁም ወደ ወሎ ሰፈር የሚወስዱት መንገዶች ለትራፊክ ዝግ ሆነው ይቆያሉ ብሏል። አሽከርካሪዎች በተጠቀሱት ቀናት ከወሎ ሰፈር አደባባይ በቦሌ ሩዋንዳ ወደ አትላስና ኡራኤል እንዲሁም ከመገናኛ በ22 ወደ ኡራኤልና አትላስ ለሚሄዱ ደግሞ ከጎላጎል ህንፃ በኤርናቦል በኩል ወደ አትላስ የሚወስደውንና ሌሎች አማራጭ መንገዶችን እንዲጠቀሙ ባለስልጣኑ መልእክት አስተላልፏል። ናይጄሪያ ዜጎቿ ከጫካ የሚታደኑ ምግቦችን እንዳይመገቡ አገደች። የዝንጀሮ ፈንጣጣን መከሰት ተከትሎ ናይጄሪያ ዜጎቿ ከጫካ የሚታደኑ ምግቦችን እንዳይመገቡ አግዳለች። ምዕራብ አፍሪካዊቱ ሀገር ናይጄሪያ እየተስፋፋ የመጣውን ፈንጣጣ መሰል ወረርሽኝ ለመከላከል ነው ከጫካ የሚታደኑ ምግቦችን ያገደችውም።
በአዲሱ የናይጄሪያ መንግስት ውሳኔ መሰረት ማንኛውም ዜጋ ከጫካ የሚታደኑ ምግቦች እንዳይሸጡና ለምግብነት ሲያውል የተገኘ ግለሰብም ቅጣት ይጠብቀዋል። በዚህ ሳምንት 6 ሰዎች በዚህ ወረርሽኝ የተጠቁ ሲሆን በአጠቃላይ በበሽታው የተጠቁ ዜጎች ቁጥር 21 ደርሷል። አንድ ሰው ደግሞ ህይወቱ ማለፉን ቢቢሲ ዘግቧል። የሀገሪቱ መንግስት ከዚህ ውሳኔ ላይ የደረሰው ከጫካ ታድነው ለምግብነት የሚውሉ ምግቦች በቫይረሱ የሚያዙ ሰዎችን ቁጥር ሊያሻቅበው ይችላል በሚል ስጋት ነው። አሁን ላይ በብዙ የዓለማችን ሀገራት በመሰራጨት ላይ ያለው ፈንጣጣ መሰል ወረርሽኝ ከዚህ በፊት በናይጄሪያ ገጠራማ አካባቢዎች ይከሰት እንደነበር ተገልጿል። ይህ ወረርሽኝ ከዚህ በፊት በፈረንጆቹ በ2017 በናይጄሪያ ተከስቶ የነበረ ቢሆንም ከ2020 በኋላ ግን በሁሉም የሀገሪቱ አካባቢዎች ላይ ነው በድጋሚ ተከስቷል የተባለው። ተመራማሪዎች እስካሁን ስለ ቫይረሱ ተጨማሪ ግኝቶችን ለማግኘት የተለያዩ ጥረቶችን በማድረግ ላይ ሲሆኑ ከሰው ወደ ሰው በፍጥነት በመዛመት ላይ መሆኑን በመናገርም ላይ ናቸው። በሽታው ከሰው ወደ ሰው በሚፈጠር ንክኪ፣ በትንፋሽ፣ በአይን፣ በአፍንጫ ወይንም በአፍ በሚፈጠር አካላዊ ንክኪ እንደሚተላለፍ ተመራማሪዎቹ ተናግረዋል። በቫይረሱ የተጠቁ እንስሳቶች ከሰዎች ጋር ንክኪ ከፈጠሩ በሽታው የመሰራጨት እድሉ ከፍተኛ እንደሆነም በመነገር ላይ ይገኛል። ጀርመን፣ አየርላንድ፣ እንግሊዝ፣ ፈረንሳይ፣ ስፔን፣ ፖርቹጋል፣ ሆላንድ እና ጣሊያን ቫይረሱ በስፋት ከተሰራጨባቸው የአውሮፓ ሀገራት ዋነኞቹ ናቸው። ቫይረሱ ከአውሮፓ ሀገራት ውጪ 136 ሰዎችን አጥቅቷል ተብሏል። ከአፍሪካ ደግሞ ዴሞክራቲክ ሪፐብሊክ ኮንጎ፣ ናይጄሪያ፣ ካሜሮን እና ማዕከላዊ አፍሪካ ሪፐብሊክ ቫይረሱ በስፋት እየተሰራጨባቸው ያሉ ሀገራት መሆናቸውን የዓለም ጤና ድርጅት ገልጿል። በጎንደር ከተማ አስተዳደር ለሚገኙ የህዝብ አገልግሎት ለሚሰጡ የተሽከርካሪዎች የነዳጅ ድጎማ ሊሰጥ ነው ተባለም። በጎንደር ከተማ አስተዳደር ለሚገኙ የህዝብ አገልግሎት ለሚሰጡ የተሽከርካሪዎች ማለትም የባጃጅ ታክሲና የከተማ ባስ የነዳጅ ድጎማው የሚመለከታቸው መሆኑ ተገልጿል። በዚህም የድጎማው ተጠቃሚ ለመሆን ሁሉም የተሽከርካሪ ባለንብረቶች እስከ ሰኔ 2014 ዓ.ም ባለው ጊዜ ውስጥ በአካባቢያቸው ባለ ቴሌ ተቋም ሊብሪያቸውን በመያዝ በአካል በመገኘት እንዲመዘገቡ ጥሪ ተላልፏል። የተሽከርካሪ ባለንብረቶችም በተሰጠው ጊዜ ውስጥ በተጠቀሰው ቦታ በመሄድ እንዲመዘገቡ የጎንደር ከተማ መንገድና ትራንስፖርት አሳስቧል። ይህ ሳይሆን ቀርቶ ለሚፈጠረው ችግር ግን ተቋማችን ኃላፊነት አይወስድም ሲል ነው የከተማው መንገድና ትራንስፖርት የገለጸው። የመተማ ወረዳ ፖሊስ ሰው በማገት ወንጀል ሲፈለጉ የነበሩ ግለሰቦችን በተካሄደ ኦፕሬሽን መትቻቸዋለሁ እንዲሁም ቆስለው በቁጥጥር ስር ማውያቸዋለሁኝ ሲል አሳወቀ። ትላንት በምዕራብ ጎንደር ዞን መተማ ወረዳ መቃ ቀበሌ ልዩ ስሙ ጎርድን በተባለው ተራራ በተደረገ ኦፕሬሽን ሰው በማገት ወንጀል ሲፈለጉ ነበሩ የተባሉ 4 ግለሰቦች መመታታቸውና ቆስለው በቁጥጥር ስር መዋላቸው ተገልጿል። ፖሊስ ይፋ ባደረገው መረጃ ባዜ ብርሃኑና ላቀው የኔሆን የተባሉ ግለሰቦች የተመቱ ሲሆን አያነው አማረና ወርቁ ድረስ የተባሉ ግለሰቦች ደግሞ ቆስለው በሕግ ቁጥጥር ስር ውለዋል። ከቀናት በፊት በዚሁ በምዕራብ ጎንደር ዞን በመተማ ወረዳ ሰው በማገት ሰው በመግደል ወንጀል ሲፈለጉ የነበሩ 3 ግለሰቦች እርምጃ ተወስዶባቸዋል ሲል የወረዳው ሰላምና ደህንነት ጽሕፈት ቤት ማስታወቁ ይታወሳል። በሌላ በኩል በወረዳው አኩርፎም ሆነ ሸፍተው የሚንቀሳቀሱ ኃይሎች በተደረገው የምህረት አዋጅ እድል ተጠቅመው በሰላም ገብተው ከህብረተሰቡ ጋር በሰላም እንዲኖሩ ፖሊስ ጥሪ አቅርቧል የተባለው። በአፋር ክልል የእሳት አደጋ ተነስቷል ተባለ። በአፋር ክልል ዞን 1 ኤሊድ አር ከተማ ዛሬ ከቀኑ 7 ሰዓት አካባቢ የእሳት አደጋ መነሳቱ ተነግሯል። በአሁኑ ወቅት በአፋር ክልል ሙቀቱ ከ42 እስከ 45 ዲግሪ ሴንቲግሬድ ስለሚደርስ እሳቱን መቆጣጠር ከባድ እንደሆነም ነው የተገለጸው። ጉዳትም በዚሁ ልክ ከፍ ሊል እንደሚችል ስጋቶች ተደምጠዋል። ስለሆነም በአፋር ክልል በዞን 1 ኤሊድ አር ከተማ ዛሬ 7 ሰዓት ተኩል ገደማ የተነሳውን እሳት የተለያዩ ወገኖች ርብርብ በማድረግ አስቸኳይ መፍትሄ እንዲሰጡም ጥያቄ ቀርቧል። የ2015 ዓ.ም በጀት 786 ቢሊዮን ብር እንዲሆን ተወሰነም። የሚኒስትሮች ምክር ቤት ዛሬ ባካሄደው 9ኛ መደበኛ ስብሰባ የ2015 ዓመት በጀት 786 ቢሊዮን ብር እንዲሆን መወሰኑ ተዘግቧል። ምክር ቤቱ በ2015 ዓመተ ምህረት የፌዴራል መንግስት በጀት ላይ ተወያይቶ ውሳኔ ማሳለፉን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። በዚህም መሰረት ለመደበኛ ወጪ 347.12 ቢሊዮን ብር፣ ለካፒታል ወጪ ደግሞ 218.11 ቢሊዮን ብር እንዲሆን ተወስኗል።
ከዚህ በተጨማሪም ለክልል መንግስታት ድጋፍ 209.38 ቢሊዮን ብር እንዲሁም ለዘላቂ የልማት ግቦች ማስፈጸሚያ 12 ቢሊዮን ብር በጀት እንዲያዝ ወስኗል ምክር ቤቱ። አጠቃላይ የፌዴራል መንግስት የ2015 በጀት 786.61 ቢሊዮን ብር ሆኖ መቅረቡን የተገለጸው በጀቱ ከ2014 በጀት ዓመት ጋር ሲነጻጸር የ111.94 ቢሊዮን ብር ወይንም የ16.59% እድገት አለው። ምክር ቤቱ የ2019 በጀት 786.61 ቢሊዮን ብር እንዲሆን አጽድቆ ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑን ጽህፈት ቤቱ አስታውቋል። የ2014 የፌዴራል መንግስት በጀት 561.7 ቢሊዮን ብር እንደነበር አይዘነጋም። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ወደ ጦርነት የገቡ አካላትን ለማስታረቅ ጠየቀች። ላለፉት 15 ቀናት ሲካሄድ የቆየው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ ተጠናቋል። በዚህ ወቅትም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በትግራይ ላሉ የሃይማኖት አባቶች ጥሪ አቀርባለች። ቤተክርስቲያኒቱ ከግንቦት 9 ቀን 2014 ዓመተ ምህረት ጀምሮ በአዲስ አበባ ስታካሂድ የነበረውን የቅዱስ ሲኖዶስ ምልዓተ ጉባኤ ማህበራዊና መንፈሳዊ ውሳኔዎችን በማሳለፍ አጠናቃለች። የጉባኤው መጠናቀቅ ተከትሎም ቤተክርስቲያኒቷ ውሳኔዎቿን በተመለከተ መግለጫ አውጥታለች። በመግለጫውም በኢትዮጵያ በጦርነት ውስጥ ያሉ ወገኖች ወደ ሰላምና እርቅ እንዲመጡ ማስታረቅ እንደምትፈልግ አስታውቃለች። ምልዓተ ጉባኤው በአሁኑ ደረጃ በኢትዮጵያ ባለው የሰላም እጦት ላይ በሰፊው መወያየቱን የገለጸችው ቤተክርስቲያን በቀጣይ ጦርነትና የእርስ በርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግሩን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥሪ አቅርቤያለሁኝ ብላለች። እንዲሁም በቤተ ክርስቲያንና በኢትዮጵያ እንደ ሀገር የተከሰተውን የሰላም እጦት ተከትሎ የደረሰው ህልፈተ ህይወት፣ የካህናትና የምእመናን ሞትና የአብያተ ክርስቲያናት መቃጠል ላይ ጉባኤው መክሮ ችግሩ መፍትሄ እንዲያገኝ ለሚመለከታቸው የመንግስት አካላት እንዲቀርብም ተደርጓል ተብሏል በመግለጫውም። በበዓላት ማክበሪያ ቦታዎች መነጠቅ ዙሪያ አጥፊዎች ለህግ እንዲቀርቡ፣ በቀጣይም በመንግስት በኩል አስፈላጊው ጥበቃ እንዲደረግላት ቤተ ክርስቲያኒቱ መጠየቋንም ነው የገለጸችው። በተጨማሪም እስካሁን በቤተ ክርስቲያን ላይ ደረሰ በተባለው ችግር በአይነትና በቁጥር ተለይቶ ለሚመለከታቸው የፌዴራልና የክልል መንግስት አካላትም ቀርቧል ተብሏል። ቤተ ክርስቲያኒቱ አክላም በወቅታዊ ችግር ምክንያት ችግር ለደረሰባቸው ለተፈናቀሉና ለተሰደዱ ወገኖች፣ ለፈረሱና ለተቃጠሉ አብያተ ክርስቲያናት ማቋቋሚያ፣ ለተዳከሙ የአብነት ትምህርት ቤቶች መደጎም የሚሆን የገንዘብ ድጋፍ እንዲደረግ መወሰኗንም ገልጻለች። ቤተ ክርስቲያኒቷ በትግራይ ክልል ለሚገኙ ብፁዓን አበው ሊቃነ ጳጳሳትም ጥሪ አቅርባለች። ምልዓተ ጉባኤውን ብፁዓን አበው ሊቃነ ጳጳሳቱ ቤተ ክርስቲያኒቱን አስመልክተው ታህሳስ 30 ቀን 2014 ዓ ምህረትና የካቲት 3 ቀን 2014 ዓ ምህረት ያወጡትን መግለጫ መገምገሙ የተገለጸ ሲሆን በቀጣይ የክልሉ አባቶች በማዕከል እንደ ቅዱስ ሲኖዶስ አባልነታቸው ለሀገር አንድነትና ሰላም በጋራ እንዲሰሩ ጥሪ ቀርቧል። እንዲሁም ቤተ ክርስቲያኒቷ በምልዓተ ጉባኤው ላይ ለቤተ ክርስቲያኒቱ አገልግሎት የሚሰጥ የሕክምና ማዕከል እንዲቋቋም ስለመወሰኗ በመግለጫው ተጠቁሟል። ከትላንት በስቲያ ረቡዕ የባህር ዳርና የአካባቢው ሀገረ ስብከት ሊቀ ጳጳስ የሆኑትን ብፁዕ አቡነ አብርሃምን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ እንዲሁም የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ በመሆን በጉባኤው መመረጣቸው ይታወሳል። በሱዳን ውስጥ በተለያዩ ካምፖች የነበሩ የህወሓት ታጣቂዎች ወደ ሱዳን ድንበር እየተንቀሳቀሱ ነው ተባለ። በዚህ ካምፕ የነበሩ 3000 ታጣቂዎች ወደ ድንበር እየተንቀሳቀሱ ነው የተባለ ሲሆን ግንቦት 19 ቀን 2014 ዓመተ ምህረት በኦምራ ኩባ መጠለያ 200 እና ከተነድባ መጠለያ ደግሞ 600 ታጣቂዎች ወደ ግንባር መንቀሳቀሳቸው መረጃዎች ወጥተዋል። በተጨማሪም በሱዳን እስካሁን ወታደራዊ ስልጠና ወስደው ስምሪት እያደረጉ የሚገኘው የሽብር ቡድኑ አጠቃላይ ኃይል በአራት ክፍለ ጦሮች እንደተደራጀና በእያንዳንዱ ክፍለ ጦር 3500 የሚሆን ኃይል እንዳለውም ነው የተገለጸው። በተያያዘም ስልጠና እየወሰዱ የሚገኙ 1000 የሚሆኑ ታጣቂዎችም አሉ ተብሏል። ህወሓት በድምሩ ከ15000 በላይ የጦር ኃይል በሱዳን እንዳዘጋጀ ተነግሯል። ከዚህ በተጨማሪም ግንቦት 20 ቀን ሱዳን ውስጥ ባደረጉት ስብሰባ ማንኛውም የትግራይ ተወላጅ ወደ ማሰልጠኛ ካምፕ እንዲገባ፣ ልምድ ያላቸው የትግራይ ተወላጅ ወታደሮች ጦሩን እንዲያደራጁ፣ ስንቅም እንዲያዘጋጁ በማለት ትዕዛዝ እንደሰጡና በቅርቡ ሌላ ግንቦት 20ን እናከብራለን በማለት ሱዳን ውስጥ ተወያይተዋል ተብሏል። ለዚህም ለሰራዊታቸው እስከ 500 ዶላር መለገሳቸውን የተነገረው ከዚህ ጀርባ ግብጽና ሱዳን በመጪው ክረምት የአባይ ግድብ ውሃ ሙሌትን ለማደናቀፍ ወጥረው እየሰሩ ስለሆነ ጥንቃቄ እንዲደረግ በማለት አዩዘ ሀበሻ መረጃውን አጋርቷል።
መንግስት እርምጃ እየወሰድኩባቸው ነው ያላቸውን 3 አካላት ይፋ አደረገ። የፌደራል መንግስት ባለፉት ቀናት እየወሰድኩት ነው ባለው እርምጃ 3 አካላትን ኢላማ ያደረገ መሆኑን ይፋ አድርጓል። የመንግስት ኮሙኒኬሽን ሚኒስትሩ ለገሰ ቱሉ ሲገልጹ በተለይ በአማራ ክልል በመጀመሪያ ደረጃ መንግስት እርምጃ ያለውን እየወሰደ የሚገኘው ከተለያዩ እስር ቤቶች በማምለጥ የራሱን አደረጃጀት ፈጥሮ ከመንግስት የጸጥታ አካላት ጋር የሚገዳደር ኃይል ነው ብለዋል። ሌላኛው ከህገ ወጥ የጦር መሳሪያና ከኮንትሮባንድ ጋር ተሰስር ፈጥረው ይህንኑ በትጥቅ ማከናወን ከሚፈለገ ኃይል ነው ያሉት ሚኒስትሩ፣ ቀሪው ቡድን በመንግስት ጸጥታ መዋቅር ውስጥ የነበረና ጸረ መንግስት እንቅስቃሴ ያደረገ ነው ሲሉ ነው የተናገሩት። ዶክተር ለገሰ የብልጽግና ፓርቲ ንብረት ከሆነው ፋና ቴሌቪዥን ጋር ባደረጉት ቆይታ አሁን መንግስት እየወሰደ የሚገኘውና ህግ ማስከበር ሲሉ የጠሩት እርምጃ ከተለያዩ የሀገሪቱ ክፍሎች ከህብረተሰቡ ጋር በተደረገ ውይይት በአንገብጋቢነት ሲጠየቅ የነበረ ነው ብለዋል። መንግስት ከሰሞኑ እየወሰደው ባለው እርምጃ የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞን ጨምሮ በርካታ የመገናኛ ብዙሃን ባለሙያዎችና የፋኖ አባላትን በቁጥጥር ስር አውሏል። እንደ ኮሚኒኬሽን ሚኒስትሩ ከሆነ በአሁኑ ጊዜ እርምጃው እየተወሰደ የሚገኘው በአማራ፣ በኦሮሚያና ባለፈው ዓመት በተመሰረተው የደቡብ ምዕራብ ኢትዮጵያ ክልሎች ነው። ዶክተር ለገሰ በቆይታቸውም አሁን በተለይ በአማራ ክልል ያለውን ሁኔታ አንስተዋል። መንግስት ከህወሓቶች ጋር ባካሄደው ጦርነት በርካቶች መሰለፋቸውን አስታውሰው በአማራ ክልል ተሳትፎ ያደረጉት ሁሉም ኃይሎች እውቅና ተሰጥቷቸዋል፣ በተለየ ሁኔታ የሚበተን ወይንም እርምጃ የሚወሰድበት ኃይል የለም ነው የሚሉት። በተጨማሪ ሚኒስትሩ በሀገሪቱ ከአንድ ክልል ወደ ሌላ ክልል መንቀሳቀስ የማይቻልበት ሁኔታ ተፈጥሮ ነበር ያሉ ሲሆን አሁን በቁጥጥር ስር የዋሉ ግለሰቦች መንግስትን በመተቻታቸው ብቻ የታሰሩ አይደሉም ሲሉም ተናግረዋል። ከዚሁ ጋር አያይዘው ከታሰሩት ሰዎች በላይ መንግስትን የሚተቹ ሰዎች መኖራቸውን በመጥቀስ አሁን በመንግስት እየተደረገ የሚገኘው ከሽብር ቡድኖች ጋርና ስርዓት አልበኝነትን ለመፍጠር ከሚንቀሳቀሱ ኃይሎች ጋር ትስስር ያላቸውን በቁጥጥር ስር መዋል ነው ብለዋል። ዶክተር ለገሰ እነዚህ ግለሰቦች አንድ ህብረተሰብ በሌላው ላይ እንዲነሳ ከማድረግ በተጨማሪ በትጥቅ ጭምር አንዱ አካባቢ ሌላው ላይ እንዲዘምት ተንቀሳቅሰዋል ሲሉ ወንጅለዋል። አንዳንዶቹን መንግስት ማስጠንቀቂያ ጭምር ሰጥቷቸው ነበር ሲሉ ያስታወሱ ሲሆን ታጋሽነቱን እንደ ድክመት ቆጥረው ተንቀሳቅሰዋል ነው የሚሉት። ከሰሞኑ በተወሰደው እርምጃ ከሌሎች ግለሰቦች በተጨማሪ 18 የመገናኛ ብዙሃን አባላት በቁጥጥር ስር ውለዋል። ከታሰሩት መካከል የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝ፣ በበይነመረብ የሚሰሩት ያየሰው ሽመልስ፣ መስከረም አበራ፣ መዓዛ መሐመድና ሰለሞን ሹምዬ ይገኙበታል። ጉዳያቸው በፍርድ ቤት እየታዩ ከሚገኙት ከነዚህ ባለሙያዎች መካከል ፖሊስ ሁከትና ብጥብጥ በማነሳሳት ጠርጥሬያቸዋለሁ ያላቸው ይገኙበታል። ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹመቶችን ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ለተለያዩ ሰዎች የተለያዩ ሹመት መስጠታቸው ታውቋል። በዚህም መሰረት አምባሳደር ሬድዋን ሁሴን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሆነው ተሹመዋል። በተጨማሪም አቶ ካሊድ አብዱራህማን በጠቅላይ ሚኒስትር ጽህፈት ቤት በሚኒስትር ዴታ ማዕረግ የፕሮጀክቶች ክትትል፣ አቶ ወንድሙ ሴታ የከተማና መሰረተ ልማት ሚኒስቴር ሚኒስትር ዴታ፣ አቶ ሄኖስ ወርቁ የነዳጅና ኢነርጂ ባለስልጣን ምክትል ዋና ዳይሬክተር ሆነው ተሹመዋል። በተጨማሪም ጠቅላይ ሚኒስትሩ የተለያዩ ሹመቶችን የህዝብ ተወካዮች ምክር ቤት እንዲያጸድቅላቸው ጠይቋል። እነዚህም ሹመቶች ወይዘሮ መሰረት ዳምጤ የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር እንዲሆኑ፣ እንዲሁም አቶ አበራ ታደሰ የፌዴራል ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር እንዲሆኑ የጠየቁባቸው ናቸው።